I pray, ask you to listen to the speech of Allah subhanahu wa ta'ala, what bring us from darkness. 잠깐만, 보도 있는 ሀገራችን ኢትዮጵያ ሀበሻ በየቀኑ 5 ጊዜ ያህል በዓለም ትታወሳለች። አላን ከፍ ባለ ቁጥር ብላል እናስታውሳለን። ብላልን ስናስታውስ ሀበሻን እናስታውሳለን። አላሁ አክበር። ቁርአንን መርሐባ ስንል በነጃሺ ላብ በብላል ድምፅ በሙሐመድ ምህራ ሄደ ቁርአንን የምንቀበለው አላሁ አክበር። ብዙ ሙሐመድ ደስ ይላችሁ ይገባል። ቢላሎችም እንኳን ደስ ያላችሁ። ነጃሾችም እንደ ነጃሽ ያርጋችሁ። አላሁ አክበር። ደግነትን ፍትህን በዓለም የመጀመሪያው ስደተኛ የተቀበለች ሀገር ኢትዮጵያ የስደተኞችን መብት ለዓለም ያስተማር ኢትዮጵያዊሽ ነን። አላሁ አክበር። የፍቅር የሰላም እንደ ሀገር የለመለመ በዲንም በእውቀት ብዙ መሻይኮችን ያተረፈች ኢትዮጵያ ትላንት ሰሃባን ተቀበለችው። ዛሬ በአፍሪካና በዓለም ደረጃ ቁርአን ውድድርን ለዓለም ልታሰማ ዳግም የብላል ድምጾች ዳግም የነጃሺ ፍትህ ዳግም የቆይ መርህራሄ በኢትዮጵያ በዚህ በአዲስ አበባ ስታዲየም በይፋ ይታያል። አላሁ አክበር። አላሁ አክበር። ፀሐይ ብርድ ቁርስ ምሳ ደከመኝ ሰለቸኝ ሳይል ደርስ ይባል ያደረው የአዲስ አበባ ከተማ ነዋሪና የአካባቢ ማህበረሰብ ከደቡብ ከሰሜን ከምስራቅ ከምዕራብ እንዲሁም ከአድማስ ባሻገር ናችሁ። ووهن صفوفنا آمين وخرب أحسادنا آمين وامن نصرك علينا يا الله يا الله يا الله آمين. يتكبرنا يتوددوا أباتاتين شيحاتين شيح حاج شيح حاج توفى شيح حاج إبراهيم توفى
የተከበሩ የፈላስምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ዋና ፕሬዝዳንት ክቢር ተክቢር ተክቢር የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የዳዋና ፈትዋ ዘርፍ ምክትል ፕሬዝዳንት ዶክተር ሸህ ጂላን የተከበሩ የአዲስ አበባ እስልምና ጉዳይ ጠቅላይ ከፍተኛ ምክር ቤት ፕሬዝዳንት ሸህ ሱልጣን ሐጅ አማን የስራ አስፈጻሚዎቻቸው የተከበራችሁ ከዓለምና ከሀገር ውስጥ የመጣችሁ ለዚህ ቁርአን ሒፍዝ ለመወዳደር የመጣችሁና ለዳኞቻችን የተከበራችሁ ቀድሞ ቀድሞ የመጣችሁ ወንድም እህቶች የተከበራችሁ ዑለማዎች ኢማሞች ኡስታዞች የተከበራችሁ ለዚህ ፕሮግራም ድምቀት ለማሳካት ቀንና ማታ ፀሐይና ብርድ ሲፈራረቅባችሁ የነበራችሁ ወንድም እህቶች የተከበራችሁ የሀገር ሽማግሌዎች ታዋቂ ግለሰቦች ባለሀብቶች የተከበራችሁ የመንግስት አካላት የሚዲያ አካላት ክቡራትና ክቡራን የተከበሩ ኡስታዝ ካሚል ሸምሱ የተከበሩ ኡስታዝ አቡበክር አህመድ የተከበሩ ኡስታዝ የተከበራችሁ የክልልና የፌደራል እስልምና ጉዳዮች ፕሬዝዳንቶችና ስራ አስፈጻሚዎች ለብዙ ወራትና ቀናት እዚህ ቆያችሁ ከሁሉም በማስቀደም አላህን ያመሰገንኩኝ እንዲህ ያለ ዓለም አቀፍ ታሪካዊ የቁርአን ውድድር በአገራችን ኢትዮጵያ የሀገሪቱን ገጽታ በዓለም አቀፍ ከፍ የሚያደርግ የኢትዮጵያን ስም በወርቃማ ቀለም የሚያጽፍ የቁርአን ውድድር በዚሁ ቀን ስለተፈቀደ በኢትዮጵያ ለኢትዮጵያ መንግስትና ለኢትዮጵያ ሕዝብ ለሞላ ሙስሊም ህብረተሰብ እንኳን ደስ አላችሁ፣ እንኳን ደስ አለን። ودفنها الصحابة الكرام دون أن يعلموا النبي سأل عنها رسول الله أين التي كانت تقوم المسجد فقالوا ماتت يا رسول الله وأين هي دفناها يا رسول الله فقام النبي فزعا وذهب إلى المقبرة وصلى عليها عند قبرها ولم يكن ذلك لأحد أبدا እጅ ለእጅ በመያያዝ አንድነታችንን እናሳይ። አላሁ አክበር፣ አላሁ አክበር። በነገራችን ላይ የዚህ ፕሮግራም ባለቤቶች ሁሉም ሙስሊሞች ናቸው። ነገር ግን ከፍተኛ ባለ እድሏ ኢትዮጵያ ናት። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።